22 ልጆቼንና የልጅ ልጆቼን ጨምሮ 61 ሰዎችን ቀብሬያለሁ ያሉት ከጊምቢው ጥቃት የተረፉት አባት ናቸው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝላችሁ መረጃዎችን ይዘን ቀርበናል። ሰኔ 11 ቀን 2014 ዓመተ ምህረት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በተፈጸመው ጭፍጨፋ በርካታ ነዋሪዎች የቤተሰብ አባላቶቻቸው ተገድለውባቸዋል። ከነዚህ ነዋሪዎች መካከል ናቸው እኚህ አባት አቶ መሐመድ የሱፍ። የ64 ዓመቱ አቶ መሐመድ ከትውልድ አካባቢያቸው አማራ ክልል ሀርቡ ወረዳ ወደ ወለጋ ሄዱት በ1990 ዓ.ም እንደሆነ ይናገራሉ። አካሄዳቸው በወቅቱ በአካባቢ የነበረውን ድርቅ ሽሽትም ነበር። ወደዚያ ሲያቀኑ በወጣትነታቸው እድሜ ያገቧትን ባለቤታቸውንና 6 ልጆቻቸውን ይዘው ነበር። እዚያም ከሄዱ በኋላ በህጋዊ መንገድ መሬት ተመርተው ተገቢውን ግብር እየከፈሉ በግብርና ስራ ተሰማርተው የሚኖሩ ነበር። እዚያ ተጨማሪ ልጆችን አፍርተዋል፣ የልጅ ልጆችንም አይተዋል። ከዚህ ቀደም እንዲህ አይነት ስጋት አልነበረም፣ ለፍተን አርሰን ነበር የምንኖረው የሚሉት አቶ መሐመድ፣ ቅዳሜ ዕለት የደረሰባቸው ግን ከውስጣቸው የማይወጣ ሀዘንን ጥሎባቸው አልፏል። የዚያን ዕለት አካባቢው በታጣቂ ሲወረር ሴቶችን ህጻናትን አይገደሉም ብለን ልጆቼን የልጅ ልጆቼን እኔን ቤት ተሰብስበው በር ዘግተው ተቀመጡ፣ እኔ ደግሞ በቆሎ ማሳ ውስጥ ተደበቅኩ ይላሉ የነበረውን ሁኔታ ሲያስታውሱ። ከዚያም ከግማሽ ቀን በላይ ዘለቀው የጥይት ተኩስ ጋብ ሲል ወደ ቤታቸው ማምራታቸውን አቶ መሐመድ ይናገራሉ። ቤታቸው ሲደርሱ ግን በሩ ወለል ብሎ ተከፍቶ ነበር። ወደ ውስጥ ዘልቀው ሲገቡ ትተዋቸው የመጡትን የቤተሰብ አባላቶቻቸው ቤት ውስጥ ሊያገኟቸው አልቻሉም። ከዚያ እዚያም እዚያም እየባዘኑ ፍለጋ ያዙ። አባወራው ለቢቢሲ በዚህም 22 ልጆቼንና የልጅ ልጆቼን ጨምሮ 61 ሰዎችን ቀበርኩ ይላሉ። በሌላ ዜና የአሜሪካዊቷ የቅርጫት ኳስ ኮከብ ብሪትኒ ግሪነር በእጽ ዝውውር ተከሳ በሩሲያ ሞስኮ አቅራቢያ በሚገኝ ፍርድ ቤት መቅረቧ ተሰምቷል። ብሪትኒ ግሪነር በተጠረጠረችበት ወንጀል ጥፋተኛ ከተባለች እስከ 10 ዓመት እስር ይፈረድባታል ነው የተባለው። ግሪነር በመጀመሪያው የፍርድ ቤት ቀጠሯ ሆነ ብሎ ናርኮቲክስን ወደ ሩሲያ በማስገባት መከሰሷ ተሰምቷል። ተከሳሽ ግሪነር የክሱን ጭብጥ መረዳቷን ብቻ ለፍርድ ቤቱ የተናገረች ሲሆን ዳኛው በፈረንጆቹ ለሐምሌ 7 ቀጠሮም ሰጥቷታል። በሩሲያና በአሜሪካ ብሔራዊ የቅርጫት ኳስ ማህበር በመደበኛነት የምትጫወተው የ31 ዓመቷ ግሪነር በፈረንጆቹ ባለፈው የካቲት ውስጥ ነበር ቦርሷ በቫዥ መያዣ ውስጥ ሐሽሽ ይዛለች በሚል የተከሰሰችው። ጉዳዩ እየታየ ያለው በዩክሬን ባለው ጦርነት ምክንያት አሜሪካና ሩሲያ ከፍተኛ ፍጥጫ በገቡበት ወቅት ነው። አሜሪካ ግሪነር የታሰረችው ያለ አግባብ ነው ስትልም ተደምጣለች። የዝንጀሮ ፈንጣጣ በሽታ በአውሮፓ በሶስት እጥፍ መጨመሩ ተገልጿል። በአፍሪካ እስካሁን 1800 የሚጠጉ ሰዎች በበሽታው የተያዙ ሲሆን ከሰባ በላይ ሰዎች ህይወታቸውን አጥተዋል። የዓለም የጤና ድርጅት የአውሮፓ ኃላፊ የዝንጀሮ ፈንጣጣ በሽታ ባለፉት 2 ሳምንታት በሶስት እጥፍ ጨምሯል ብለዋል። በአውሮፓ ድርጅቱ ይህ ብዙ ያልተለመደ በሽታ ስር እንዳይሰድ ሀገራት ጥንቃቄ እንዲያደርጉ አሳስቧል። የዓለም የጤና ድርጅት የአውሮፓ ኃላፊ ዶክተር ሃንስ ክሉጅ በሰጡት መግለጫ የተባበሩት መንግስታት የጤና ኤጀንሲ ባለፈው ሳምንት ባስተላለፈው ውሳኔ ድርጅቱ ድንገተኛ አደጋ ብሎ የማወጅ ዋስትና ባይሰጥም ተጨማሪ ጥረቶች እንደሚያስፈልጉም ተናግረዋል። የዚህም በሽታ ስርጭት ለመቀልበስ በሚደረገው ሩጫ ላይ አስቸኳይና የተቀናጀ እርምጃ መውሰድም አስፈላጊ ነው ሲሉ ነው የገለጹት። በሌላ አስገራሚ አፍሪካዊ መረጃ አምስት ጊዜ መንታ ልጆችን የወለዱት ናይጄሪያውያን ጥንዶች ደስተኛ ባለመሆናቸው ለመለያየት ተገደው አባት ልጆቹን ብቻውን እያሳደገ እንደሆነ ተሰምቷል። አዮፓና ባለቤቱ ባልተለመደ ሁኔታ አምስት ጊዜ መንታ ልጆችን በመታደላቸው በአህጉሪቱ በህዝብ ብዛት ቀዳሚ በሆነችው በምዕራብ አፍሪካዊቷ ናይጄሪያ ታዋቂ መሆን ችሏል። ቢሆንም ግን የባለቤቱ ቤተሰቦች በዚህ ሁኔታ ደስተኞች አልሆኑም። በናይጄሪያዋ ኦጓን ግዛት ውስጥ አዶ ኦዶ በተባለው አካባቢ ነዋሪ የሆነው አባት አዮፓ ለቢቢሲ እንደገለጸው በተደጋጋሚ መንትዮችን በመውለዳቸው የሚስቱ ወላጆች ቅር መሰኘታቸውን ተከትሎ ባለቤቱ ትታው እንደሄደች ይናገራል። በአርባዎቹ የእድሜ ክልል ውስጥ የሚገኘው አዮፓ ባለቤቱ ተከታታይ አምስት ጊዜ መንታ ልጆች ቢያገኝም አሁንም ብቻውን እያሳደጋቸው እንደሆነ ነው የገለጸው። አብረውት ያሉትም 7ቱ ብቻ ናቸው። ለዚህ ምክንያቱ ደግሞ በመጀመሪያ የተወለዱ
ከተወለዱት መንትዮች ጫቅላ ያያሉ እንዲሁም ደግሞ በመጨረሻ ከተወለዱት መንትዮች አንዱ በመሞታቸው ነው አባት ከመጀመሪያው አንስቶ መንታ ልጆች ይኖሩኛል ብሎ አስበው እንዳልነበር በመግለጽ ከመጀመሪያው እርግዝና ሚስቱ መንታ መገላገሏን ሐኪሞች ሲነግሩት መደነቁን ያስታውሳል ባለቤቴ መውለዷን ሰማ የጠየቁት ወንድ ነው ወይስ ሴት ብዬ ነበር እነሱ መንታ ናቸው ሲሉኝ ተገረም ያለው ነገር ግን አልደነገጥኩም የዘወትር ሲመኘው የነበረው መሆኑን ይናገራል ከልጅነቴ ጀምሮ መንታ ልጆች እንዲኖሩኝ እመኝ ነበር ጸሎቴን በመሰማቱ እግዚአብሔርን አመሰገንኩ ሚስቴንም እቅፌ እንኳን ደስ አለሽ አልኳት ሲል መጀመሪያዎቹን መንትዮች ያስታውሳል አዮፓ የሚኖርባት ዮርባ ማህበረሰቦች በአብዛኛው በምዕራባዊ የናይጄሪያ ክፍል ውስጥ የሚገኙ ሲሆን በአለም ከፍተኛ ቁጥር ያላቸው መንትዮች ከሚወለዱባቸው አካባቢዎችም አንዱ እንደሆነም ይናገራል አፒዮ አሁንም ሲናገር ልጆች የፈጣሪ በረከቶች ናቸው ምንም እንኳን ልጆቹን ለማሳደግ ያቀም ችግር ቢኖርብኝም ሌላ ሚስት አግብቼ ብዙ ልጆችን የሞለት ፍላጎት አለኝ ሲልም ተደምጧል አድማጮች ከክሊክ ኢትዮጵያ ኒውስ ለሰዓቱ ያዝላችሁ መረጃዎች በዚሁ ተጠናቀቁ ሀገራችን ኢትዮጵያን ፈጣሪ ጠብቃት